በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚያዝያ ወር ዜና ሥላሴን እግዚአብሔርን አጋዥ ረዳት አድርገን ማንበብ እንጀምራለን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን በሚያዝያ ወር የሚነበብ የአብና የወልድ የመንፈስ ቅዱስም ድርሳን እንጀምራለን። ከዕለታት በአንዲት ቀን ከፍ ባለች በጽርሐ አርያም ሳሉ ብርሃኗም ከፀሐይና ከጨረቃ ይልቅ 18 እጅ የሚያበራ በውስጧም የማይመረመር ምስጢር ያለባት ሀገርነቷ የሚያውቃት የለም ያለ አብና ያለ ወልድ ያለ መንፈስ ቅዱስ በቀር። ሥላሴም እውቀት ያላችሁ ወገኖች ቃላችንን ስሙ፣ በዚህ ዓለም ዝክራችንን ዘክሩ። በልቡ የሚጠራጠር ሰው ያድኑኝ ይሆን አያድኑኝ ብሎ ቢያስብ በእኛ የሚጠራጠር ዋጋ የለውም ብዬ በእውነት እነግራችኋለሁ። በልቡ የሚጠራጠር ሰው መጽሐፍ እንደተናገረ ከእግዚአብሔር ጸጋ የራቀ ነው። ልቡናችሁ የተጠራጠረ ዝክራችሁን አትዘክሩ፣ ቃላችንንም አትስሙ። የእግዚአብሔር ሕግ የማይጠብቅ ሰነፍ ሰው ግን መላእክትን ለምን አመንባቸው? ጻድቃንና ሰማዕታትን ለምን አመንባቸው? ያለ ጥርጥር ዝክራቸውን ይዘክር ስማቸውንም ይጥራ። ያለኛ ፍቃድ ሊያድኑት አይችላሉን? ሰው ከሃሊነታችንና ገናናነታችን አልተረዳምንም? በእኛ ያመነ ማን ተጎዳ? ዝክራችንን ያደረገ ማን ተጎዳ? እነዚህን ይቅር ካላልናቸው ይቅር ባዮች አንባልም። ዝክራችንን ያልዘከሩትን ስማችንን ያልጠሩትን በደላቸውን ይቅር ብንል የሰውን በደል ይቅር ባዮች እንባላለን። የሰማይ ወፎችን የምንመግባቸው እኛ ነንና ዘርን የማይዘሩ መከርን የማይሰበስቡ ለነርሱ የሚያስደንቅ ታምራትም ስናደርግላቸው ለምን ተጠራጣሪዎች ትሆናላችሁ? የልብ ጥርጥር ግን አያድንም። የጻድቃንንና የሰማዕታትን ቃል ኪዳን ያለ እኛ አያድንም። በጥሩ ሰማይ ደመናን እናመጣለን፣ ወደ ምድር ሁሉ ዝናብን እንልካለን። ይህ ምሳሌ አልተረዳችሁምን? እናንተ ሰዎች ጻድቃንና ሰማዕታትን ፈጽሞ ኃይል ያደርጉ ዘንድ ይቻለናል አሏችሁን? አብና ወልድ መንፈስ ቅዱስም ይህ መጽሐፍ ሲነበብ የእኛን ምስጋናችን ቃል ለመስማት ይጠቅመናል ብሎ የተመለከተ ከተረጎሙና ካነበቡ ጋር በአንድነት ይድናሉ። አብና ወልድ መንፈስ ቅዱስን በማመን ይህን መጽሐፍ ተግተው ያጻፉና ጠንቅቀው የጻፉ በመንግሥተ ሰማያት በአንድነት ዋጋቸውን ይቀበላሉ። ነገር ግን ዋጋ ሳይቀበል ስማችን የሚጽፍ ሰው ክብሩ ይበዛል። እኛ በሰው ልቦና ያልታሰበ በአይን ያልታየ በጆሮ ያልተሰማ ዋጋውን እንሰጠዋለን። አሜን። ዜና ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን ቀዳማዊ ዳህራዊ በሚሆን በእግዚአብሔር አብ ስም አምነን በእግዚአብሔር ወልድ ስም አምነን ማህያዊ በሚሆን በእግዚአብሔር መንፈስ ቅዱስ ስም አምነን በወንጌል ያመናችሁ ምዕመናን ከገብርኤል ጋር እናመሰግነው ዘንድ ኑ ለዘላለሙ ዘላለም በእውነት ያለ ሐሰት አስቀድሞ የነገሩን የሥላሴ ገናናነት እነግራችሁ ዘንድ እንጀምራለን። የእግዚአብሔርን ቃል እንደ እሳት ነውና ስሙ እሳትን የሚያጠፋው እርጥብ እንጨትን የሚበላው ፈቃዱን ለሚፈጽሙ ቅን ልቡና ላላቸው የሚያድን እሳት ነው ብሎ መጽሐፍ እንደተናገረ ስሙን ለሚክዱ ለመጸኞች ግን የሚያቃጥል እሳት ነው። ለኃጢአት ሥራ ለምን ታበዛላችሁ? ስርዳሌ እንዳያቃጥላችሁ አትመለሱም። ይኸውም ሲኦል ነው። ፍጥረታችሁን ውሃ ሲሆን ያለ በጎ ሥራ አትድኑ። ወንድሞቻችን እንደዚሁም ሁሉ የነፍሳችሁ ማደሪያ በመንግሥተ ሰማያትን አስቡ፣ ለሥጋችሁ ግን አታስቡ። የሚያሳስታት ሰይጣን በእሷ ላይ ይሰለጥናልና ኋላም የሚገድላት የሰይጣን የጥበባቸው የሴቶች እንደሆነ ወቁ። ዝሙት፣ ክፉ መስራት፣ ከእነርሱ ጋር ወዳጆች አትሁኑ። ነፃ ማውጣትን አያስመቹምና በልባቸው ተስፋ ይቆርጣሉና በእነሱ ፍቅር የዳነ የለም፣ መንግሥተ ሰማያት የገባ የለም። ጥፋትን ያመጣሉ እንጂ ለነፍሳችሁ ኑሮ አስቡ እንጂ የሥጋችሁን ሥጋ ብቻ ለምን ታስባላችሁ? የዚህ ዓለም ተድላ ደስታን የወደደ ነፍሱን በክብር አያገኛትም። ወዳችሁን አትውደዱ፣ ወደ ሴቶች ወጥመድ እንዳትገቡ። የዝሙት ሥራው ጥሩ መብል መውደድ ነውና፣ ይልቁንም በእጃቸው አጣፍጠው የሰሩትን አትብሉ፣ መርዝ አለበትና። በጎ ሲመስላችሁ ሞትን ያመጣልና፣ ከእነሱ ጋር አንድ ካልሆናችሁ ነፍሳችሁ በሰላም ትኖራለች።
ለሆዳቸው ሳይገዙ ለእግዚአብሔር ይገዙ ብሎ ሐዋርያው ጴጥሮስ እንደተናገረ እናንተ ግን ለነፍሳችሁ ተገዙ። ከሴቶች ፍቅር ታመልጡ ዘንድ በእጃቸው አሳምረው የሰሩትን አትፈልጉ። በአበይት በዓላት አትሄዱ፣ በዚያ ብዙ ሴቶች ይሰበሰባሉና የነፍሳችሁን ጥፋት እንዳታመጡ በጎ ነገር አይምሰላችሁ። ይህን ነገር በልባችሁ አኑሩት። ጥሩ ምግብ ስትበሉ ነዳያን፣ ድሆችን፣ ድሃዎችና ችግረኞች ቢለምኗችሁ ክፉ መብልን አትስጡ። ልጅ ለአባቱ እንጀራ ቢለምነው ድንጋይ ይሰጧልን? አሳ ቢለምነው እባብ ይሰጧልን? ብሎ ጌታችን በወንጌል እንደተናገረ እናንተስ በጎ ብትለምኑት ክፉን ይሰጣችኋልን? ለልጆቻችሁ መስጠት አትትጉ፣ እግዚአብሔር የሚወዳቸውን ለነዳያን መስጠትን ትጉ እንጂ። ስለ ሕገ እግዚአብሔር እናታቸውንና አባታቸውን የናቁ ንዑዳን ክቡራን ናቸውና፣ ወንድሞቻቸው፣ እህቶቻቸው፣ ልጆቻቸው። ሴት ልጆቻቸው እናቱን አባቱን ያልተወ ቤቱን ልጆቹን እኔን ያልተወ ቤቱን ልጆቹን እኔን ማገልገል አይቻለውም ብሎ ጌታችን በወንጌል እንደተናገረ ጾምና ጸሎት ከማብዛት ከፍቅር ጋር መጽዋት መመጽዋት ይበልጣል። ያለ ፍቅር ግን ምግባር ሁሉ ከንቱ ነው። አንዲት ሴት አግብቶ መጽዋት መመጽዋት የሚወድ ቢኖር በሰማይ አባቴ ፊት ንዑድ ክቡር ነው። እናንተ ክፎች ስትሆኑ የጻድቃን ስም ብትጠሩ በእኛ ዘንድ የክርስቶስ ስሙን የምትሸጡ ትሆናላችሁ። ወገብ ልቡናችሁን ታጠቁ፣ የስራችሁን ማማር ያዩ ዘንድ። ሰውስ የሰው ስጋ የሚበላ የሰው ደም የሚጠጣ ነው ብሎ መጽሐፍ እንደተናገረ እናንተ በጎ ስትሆኑ በጎ ስራችሁ አትግለጡ። ከዚህ በኋላ አብ ወወልድ ወመንፈስ ቅዱስ በመጣን ጊዜ ምን ትመልሱልናላችሁ አሉ። ነፍሱን የወደደ ይህን ዓለም ይተው፣ ዓለምንስ የወደዳትን ሰው ታጠፋለች ብሎ መጽሐፍ እንደተናገረ የነፍሱን ተድላ ደስታ የሚወድ አዋቂ ነው። የስጋውን ስራ የተከተለ ግን ሰነፍ ነው። ከእርሱ ጋር አንድ አትሁኑ፣ እድል ፈንታው እንዳይደርስባችሁ። የሰው ስራ ዝብዘባ ወላዋይ ነውና ነፋሳት ከምስራቅ ወደ ምዕራብ ሲነፍሱ ባየ ጊዜ ዛሬ ዝናብ መጣ ይላል። ነፋሳት ከምስራቅ ወደ ምዕራብ ሲነፍሱ ያየ እንደሆነ ከዛሬ ጀምሮ ትቶናል፣ በሀገራችንም አይዘንብም፣ ብራ ይሆናል ይላል። ስሑታን መላእክት ያልበደሉት ታላቅ ኃጢአት ይህ ነው። እናንተ ግን የስራችሁን ማማር ለመግለጽ አትውደዱ፣ በአደባባይ መጸለይንም አትውደዱ። ወንድሞች ሆይ ወርቅና ብር አትውደዱ፣ የክርስቶስ ስሙን ያሸጣችኋልና፣ ለነፍሳችሁም ክፋትን ያሳስባችኋልና። የጥፋት ልጅ ይሁዳ ብርን በመውደድ ክርስቶስን እንደሸጠው አስቀድሞ ያደረገለትን ሳያስብ ከአስራ ሁለቱ ሐዋርያት ተለይቶ እጁን ወደ ወጡ የሚያገባ እሱ ያስይዘኛል ብሎ ጌታችን እንደተናገረ፣ ስለዚህ ወርቅና ብር የወደደ ነፍሱን ከዲያብሎስ ነፃ አያወጣትም። ከዚህም የሚከፋ ዝሙት ነው። በሰንበት ቀን ከሴት የደረሰ እጅግ አመነዘረ፣ የእግዚአብሔር ትእዛዝን አፈረሰ። ሰንበት ከሁሉ ይልቅ የከበረች ናትና አይገናኙባትም። ነፍሱን የጠላ በሰንበት አመነዘረ፣ የእግዚአብሔር ቤት አታርክሱ። በሰንበት ቀን ከሁለቱ ስራዎች በቀር አትሂዱ። አንዱ መስዋዕት ከተሰራ በኋላ የሚታጎል ከሆነ ለመቀደስ፣ ሁለተኛም የእግዚአብሔርን ሕግ ለማስተማር። ስለዚህ ሰንበት ተሰርቷል። በሲኦል ያሉ ነፍሳት በሰንበት ደስ ይላቸዋል። የመጽሐፍትን ምክር የሰማ ንዑድ ክቡር ነው። እነዚህን ውሾች ወዳጆች አታድርጓቸው፣ ዓለም አደንቁሯቸዋልና ከጽድቅም ለይቷቸዋልና የስጋቸውን ፍቃድ ዘውትር እየፈጸሙ ይኖራሉ። በክፉ ስራቸው በጎ ስራን ያጠፋሉ፣ ወደ ሴቶች መቅረብ ይወዳሉ። አስቀድመን እንደነገርኩናችሁ ውሾች የተባሉ ዘማውያን ናቸው። በሴቶች ፍቅር የሰጠሙ በጸብ ከተገደሉ በሴቶች ፍቅር የተገደሉ ይበዛሉ። በሴቶች ፍቅር ለተገደለ ድህነት የለውም፣ በእግዚአብሔር ዘንድ የሞተ ነውና። ኃጢአታቸውን ለመንገር ዘማውያንን አትፍሯቸው። የስራቸውን ክፋት በሰማችሁ ጊዜ በፍቅር በአንድነት ምከሯቸው እንጂ። እነሱ ፍጡራን እንደሆኑ ሰምታችኋልና ይህንንም ትእዛዝ ብታደርጉ በእኛ ዘንድ ትመሰገናላችሁ። የጽድቅን ስራ አጽኑ፣ ራሳችሁን ከሞተ ነፍስ ታድኑ ዘንድ። በእኛ ስራ ያለው ሰው ቢኖር ራሱን ነፍሱን ከሞት እንዳዳነ ይወቅ ብሎ ሐዋርያው ያዕቆብ እንደተናገረ፣ እናንተ ግን የሰውን ፊት አትፍሩ። ሰው ባለጸጋ በሆነ ጊዜ ሰውን አትፍራው ብሎ ዳዊት እንደተናገረ፣ የቤቱ ክብር በበዛ ጊዜ በሞተ ጊዜ ገንዘቡ ሁሉ ይዞ አይሄድምና የቤቱ ገንዘብ ሁሉ ከእሱ ጋር ወደ መቃብር አይወርድምና ለሰው ፊት አድልታችሁ አትፍረዱ ብሎ ዳግመኛ ጌታችን በወንጌል እንደተናገረ፣ የእውነት ፍርድ ፍረዱ እንጂ ሰውን በአመፅ እንዳትገድሉ እኛ እንፈርድባችኋለንና። አዋቂዎች ከሰነፎች ስራ ተለዩ፣ ራቁ።
የእነሱ ስራቸው በመከተል የምትድኑ አይምሰላችሁ። እኛ ግን በኃጢአታቸው ከፍ ካሉ ከዚህ ዓለም ባለጸጎች ጋር አንፋቀርም። ባለጸጋ ወደ መንግሥተ ሰማያት ከሚገባ ድንጎች ሊገቡ ዘንድ ይበልጣል። ልጁን ያገባ ሰው ቢኖር ብዙ ንስሐው ወጽኑ ቀኖናሁ የእግዚአብሔር ሕግ አፍርሷልና፣ በማን ሥልጣን ኃጢአቱ ይሰረይለታል? ሰንበትን በመሻር ከልጆቹ ጋር በመገናኘቱ መንግሥታችንን አቃሏልና፣ ከሰይጣናት ጋር ከብካብን በማድረግ ወደ ሕግ እግዚአብሔር ሳይመለሱ ኃጢአታቸውን በእንደዚህ ያለ ሥራ ወደ ጻድቃንና ወደ መላእክት ያስባሉ። በኃጢአቱ ንስሐ የገባ በእኛ ዘንድ በመንግሥተ ሰማያት አያፍርም። ከእኛ የሚሰወር የለም። ከእጃችንስ የሚያመልጥ አለን? ከእጃችን የሚያመልጥ እንደሌለ ነቢይ ተናገረ። ኃይላችንን ያየ ሕልውናችንን ያውቃል። ኃይላችንን ያላንን ያስፈራቸዋል። ለነገሥታት ክብራቸውን ያጠፋል። ዝሙትን ከሚያበዙ ጋር የእግዚአብሔርን ቤት አታርክሱ። እናንተ ግን ንጹሐን ሁኑ፣ ወደ መንግሥተ ሰማያት ትገቡ ዘንድ ይህንን ሰምታችሁ በእግዚአብሔር ሕግ ኑሩ። ወደ ጥፋት እንዳትገቡ የእግዚአብሔር ረድኤት በእናንተ ያድር ዘንድ በሀገራችን ኢትዮጵያ በቅዱስ ቤተ ክርስቲያን በመላ ሕዝበ ክርስቲያን ላይ ያድር ዘንድ ለዘላለሙ ዘላለም በእውነት ያለ ሐሰት ተአምረ ሥላሴ በረከታቸው የረድኤታቸው ካህሊነት ከሀገራችን ኢትዮጵያ ከቅድስት ቤተ ክርስቲያናችን ከመላ ሕዝበ ክርስቲያን ጋር ይኑርና አብ ወልድ ወመንፈስ ቅዱስ ያደረጉት ታምር ይህ ነው። አብ ወልድ ወመንፈስ ቅዱስ ከዕለታት በአንዲት ቀን ወደ ጽርሐ አርያም ገብተው በዙፋናቸው ላይ ተቀመጡ። አብ ያችም ዕለት ወዲያና በወዲህ አይቶ ይህችስ በዓሌ ናት፣ የልጄን በዓል ናት፣ የመንፈስ ቅዱስን በዓል ናት፣ ላከበራትም አምሳያ አያገኝም። በሰማይና በምድር ሐዘን የለበትም። ኃጥአንም ወደ እረፍት ይወጣሉ። ክብርት ቅድስት በምትሆን በዚህ ዕለት ደስታ ይደረጋል። ብዙ ዘመን ዕድሜው እንደሚረዝምበት ዕለት ትንሣኤ ትሆናለች። ሞቱ ሲደርስ ከሞቱ አስቀድመን 7 ቀን ሲቀር ወደ እሱ አስቀድመን እንመጣለን፣ ኃጢአቱን እናስተሰርይለታለን። እናንተ ሰነፎች ሰዎች ነገራችንን ልብ አድርጉ፣ መንግሥተ ሰማያትን ትወርሳላችሁ። ነፍሱ በተለየ ጊዜ አብ እኔ እመጣለሁ አለ። እኔ በዘባኔ ተሸክሜ ባሕረ እሳትን አሻግረዋለሁ፣ መንግሥተ ሰማያትንም አወርሰዋለሁ። ከራሴ ላይ ዘውዴን አውርጄ በራሱ ላይ አስቀምጥለታለሁ። ከእኔ ጋር ትክክል ይሆናል ለዘላለሙ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር በለን አቤቱ፣ ወደ ፈተና አታግባን ከክፉ አድነን እንጂ መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ በእውነት። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ አንቺ ይገባሻል። ከሴቶች ተለይተሽ አንቺ የተባረክሽ የማኅፀንሽ ፍሬ ጌታችን መድኃኒታችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጆች ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችን ያስተሰርይልን ዘንድ የእግዚአብሔር ኃይል ታላቅ ነውና ለዘላለሙ በእውነት።